ከእኛ በኋላ የመጡን ወንድሞቻችን እህቶቻችንን አደራ አደራ መብላት ደግሞ በጣም ከባድ ነው። ሌላው እዚህ የአገልግሎት ጉዳይ፣ አገልጋይ መሆን ማለት መሾም ማለት፣ አገልጋይ መሆን ማለት የበላይነትም ማለት። የያዕቆብና ዮሐንስ እናት ወደ ክርስቶስ መጣች። በዛ ሰዓት ሰው ግራ የተጋባበት ጊዜ ነበር። የክርስቶስ መምጣት ዓላማው አልገባቸውም ነበር። ግማሹ ይነግሳል ይላል፣ ግማሹ ነቢይ ነው ይላል፣ ግማሹ ብቻ የራሱን መላምት ይሰጣል። በዚህ መካከል እያለ እነዚህ ከተለያየ መልክ የሰበሰባቸው ሐዋርያት ገና በመንፈስ ቅዱስ ስላልታደሱ ከብሌት ስላልተለዩ ያው ገና የስጋ ሀሳብ አልተለያቸውም ነበር እና ይቺ የዮሐንስና የያዕቆብ እናት መጣችና አንድ ጥያቄ ጠየቀች። እፈቅድ አንሰ ከመይመሩ ደቂቀ አሃዱ በይማነ ከውሃዱ በጸጋ ከሰበት ነቅስ አለች። አለማወቆች አንዳንድ ጊዜ የእኛ ልመና ችግሩ እሱ ላይ ነው። እንዲሁ አንድ ጥያቄ አለች ብላ ገባች። ማመልከቻዋን ይዘው ምን አይነት ጥያቄ ነው አላት። እሷ እኮ ገና ከቤቷ ስትመጣ ያውቃል ጥያቄዋል። ልጆችን ግን ሁለቱም ልጆች ለአንተ ሰጥቻቸዋል አለች። የአንተ አገልጋዮች ነዋል አለች። የራሷን አስታዘበ መቼ ምን ና ሰው አላበሉኝ ቆጥሮም አላበሉኝ የአንተ አገልጋዮች ነዋል። ግን አንድ ጥያቄ አለች። ምን አንተ አሁን በኢየሩሳሌም በሮም እንደምትነግስ ሁላችን አውቀናል አለች። እሷ አንግሳ ጨርሰ እንዲ የዛ ጊዜ ስትነግስ አንዱ ልጅ ቀኛዝማች አንድ ልጅ ደግሞ ግራዝማች ሆኖ በአንተ ቀኝና ግራ እንዲሾም ይፈልጋል አለች። የዚህ ሴት ጥያቄ አያች። ክርስቶስ የነገሰው መቼ ነው? በምድር የነገሰው መቼ ነው? መቼ ነው? ቀራንዮ ዙፋን ቤት ነበረ መስቀል። ያ ጊዜ ይገሱላል። ይቺ ሴት ሆነ ትደሰት ነበር። በቀኝና በግራ ይገሱልን ያለችው እንግዲህ ተስዕሉ ዘይተአምሩ የምትለምኑት አታውቁም ያላት ክርስቶስ ነው። የምትለምኑት አታውቁም የምጠጣው ጽዋ ትጠጣላችሁ፣ ጥምቀቴን ትጠብቃላችሁ፣ ወነቤ በየማኔ በሰላም ይሳ አባቱ ዘትቀጠ በቀኝና በግራ የመቀመጥ ጉዳይ ግን የእናንተ አባት የበቀል ማለት ይላል። በዚህ ምክንያት ደቀ መዛሙርቱ እርስ በርሳቸው ማንቆራቆል የሹመት ጉዳይ አስቸጋሪ ሊያገለግል እንጂ ሊያገለግሉት አይደለም። በቃ መጨረሻው ይሄ የሰው ልጅ ሊያገለግሉት አይደለም። ከእናንተ መካከል የበላይ ይሆናል ብሎ የሚያስብ ካለ የእናንተ ቤታችን። አሁንም በዚህ በአገልግሎታችን ውስጥ ያለው የወንጌል ቃል ይሄ ነው። ወደንም ጠላን ወደ ሰንበት ትምህርት ቤት ስንመጣ፣ ወደ ቤተክርስቲያን አገልግሎት ስንመጣ የአጋጣሚ ጉዳይ አገልግሎት ልዩ ልዩ ነው ብያቸዋል። አንዳችን በአስተዳዳሪነት፣ አንዳችን በስብከት ጉባኤነት፣ አንዳችን በጸሐፊነት፣ አንዳችን በሰንበት ትምህርት ቤት በተለያየ መልክ ልንቀመጥ ይችላል። ተሾምን ማለት ግን እላይ ተቀመጥን ማለት ግን አገልግሉኝ ማለት አለ የስራ ክፍፍል ጉዳይ። ይህን ካላወቅ የመጀመሪያው ወደ ስልጣን መጣት ራሱ መሆን። አንድ ኃላፊ ወደ ኃላፊነት ሲመጣ የኃላፊነት ድርሻው ሰዎችን መግዛት መርገጥ የበታች አድርጎ መመልከት ከሆነ የበታች በጣም መዋረድ ይችላል። አንድ አገልጋይ የሚዋረደው የመጀመሪያው አገልግሎቱን ረስቶ ተገልጋይ መሆን ሲጀምር፣
ስለዚህ የኛ አገልግሎት በማገልገል ውስጥ መገልገል ያለበት ጸጋ ማግኘት እንጂ የበላይ ሆኖ የበታችሁ እንዲያገለግለው ማድረግ አይደለም። እንዲህ ከሆነ ገና እንደ ሐዋርያት በስጋ አስተሳሰብ ውስጥ ያለ ከእኛ መካከል ማን የበላይ እያልን እያሰብ ባዷችን ነው የምንቀረው። እንደውም ያላቸው ምንድን ነው ከእናንተ መካከል እንደዚህ ወፀዋ ሕፃን ዋቀ ማይከሩ ነው በማቴዎስ 18 አንድ ላይ ስናይ ከእነሱ መካከል ማን በመንግስት ማት ይበልጣል ብለው ደግሞ ጠጥተዋል። ጠይቁ። እሺ የምድሩ እንዲህ አለ በምድር መሾ መቅለጥ መበላት ከሌለ ማገልገል ከሆነ በመንግስተ ሰማያት ማን ነው የሚመጣው? ወፀዋ ሕፃን ዋቀ ማይከሩ ማቴዎስ 18 አንድ ላይ ሕፃን ጠራ በመካከላቸው አቆ ለእመ የተመየከሙ ወይ ከልኩሙ ከመዝንቱ ሕፃን አማነ በክሙ የተበቁ ሰው ስስናል። እንደዚህ ሕፃን ካልተመለሳችሁ በንጽሐ ስጋ በንጽሐ ልቡና በንጽሐ ነፍስ ካልኖራችሁ በፍቅር በየዋሃት በቴትና ካልኖራችሁ እውነታቸው አለ መንግስት አትገቡ። ከንቱ ነው። ቄስ ነኝ በዚህ ቤተክርስቲያን ውስጥ ገብቶ መቀደሱ ብቻ አለቃ ነኝ ብሎ ወንበር አስነጥፎ መመላለሱ ብቻ መድረክ ላይ ቆሞ ወንጌል መስበኩ ብቻ ሰንበት ተማሪ ነኝ ብሎ መዘመሩ ብቻ መውጣት መግባቱ ብቻ በጭራሽ እግዚአብሔር መንግስት አያስገባ። ፍቅር የተሞላበት አገልግሎት፣ ትህትና የተሞላበት አገልግሎት የማገለግለውን አድራሻ ማወቅ ይቻላል። ስታገለግለው ለማን እንደምታገለግል ወ ስናገለግል ለማን እንደምናገለግል ማወቅ አለ። ይህን ካወቅ በትክክል እንደዛ ህፃን በፍቅር እንጓዛለን፣ በትህትና እንጓዛለን፣ በየዋህነት እንጓዛለን፣ በመልካምነት እንገለጽ የእኛ መልካምነት ሌሎች እንዲያስተምች ያለዛ በመሾ በእውቀት ጥቅስ በመጥቀስ በዚህ ሁሉ ውጤት አይመጣም። ፍቅር የተሞላበት አገልግሎት ይዘን በአገልግሎታችን እንትጋ። በዚህ መልክ ነው እንግዲህ አገልግሎት እንቅፋቶች አሉ። እንደምታውቁት አገልግሎት ስናገለግል አልጋ ባልጋ በዚህ በአገልግሎት ውስጥ በገዳም ያሉ አባቶች ሶስት አይነት አገልግሎቶች አሉ። በገዳም ውስጥ ነው ወደ ገዳም ወሰዳለ እዛ አገልግሎት ውስጥ ሶስት አይነት አገልግሎቶች አሉ። ድዌ ዘበአኮቤት፣ ባህታዊ ዘበህዳት፣ ረድ ዘበጥባት የሚባሉ ናቸው። ማለት የታመመ በሽተኛ በሽታውን ያለ ብስጭት ያለ ማንጎራጎር በጸጋ ተቀብሎ የሚታመም በሽተኛ በገዳም ውስጥ በሽተኛ እሱ ምን ይባላል? አገልጋይ ይባላል። በሰውነቱ እያገለገለ በበሽታው በሽታውን ሳያጉረመር እግዚአብሔርን ሳያማረር በፍቅር የሚያገለግል ባህታዊ ዘበህዳት ማለት ደግሞ ባህታዊ ማለት ዘግቶ የሚኖር ማለት ነው። ብቸኛ ማለት ነው። ባህታዊ የሚባለው ትርጉሙ እሱ ነው። ብቸኛ ማለት ነው። በገዳም የራሱ ህግ አለው። አንድ መነኩሴ ለመዝጋት የራሱ ህግ አለው፣ ደረጃ አለው፣ ስርዓት አለው። ዘንድ ወይ ደግሞ ቤት አይዘጋ ነው። ድፍረት ነው። የአባቶችን ምክር ዝቅ ማለት ነው። ይገርመኛል። እንደው እዚህ ከተማ አካባቢ ያለች እንደው ብዙ ጣላት የምንሰማ ነገር ሱባኤ ብላችሁ ምክር ብዙ ልጆች በጣም መማር አለብን። ብዙዎቹ በሽተኛ ሆኖ የሚቀሩት በዚህ መንገድ ሳያውቁ የሚሄዱ ብዙ ችግር ይደርስባቸው። መዝጋት እኮ የሚባለው ነገር የመጨረሻው ደረጃ እኮ አርሙሞ የሚባለው ነገር ደግሞ እሱ ደግሞ የመጨረሻው ደረጃ ነው። ደረጃ አለ በሁሉ ነገር። ሱባኤ ሲባል ሱባኤ የምንገባበት ዓላማ የመጀመሪያው አንድ ክርስቲያን ሱባኤ ሲገባ ንስሐ ለመግባት የሚባል እዚህ ከተማ አካባቢ የሚሰማው የሆነች ልጅ ወዳ ያጫታ እሺ ይባባላል። እስኪ ዚያ ጠይቆ ሌላ ተነጋግረው ጨርሰው አልኩ እንዲህ ብላቸው እኮ ጭራሽ አይመለሰው ጨረሰው። እነሱ ከጨረሱ በኋላ አንቺ ሳሌ ግንዛሌ ጥሩ ነው መሳሌ ጥሩ ነው ግን ንስካ ይባላል። ሄደው እዛ አንድ ጎጆ ዘግቶ ቁጭ ይላል። ሰይጣን ያመጣና ሰው ቁጭ ያሉ ተገቷል ወይ አድራይ መኖር ነው ምትሉ በቃ እግዚአብሔር አሳየኝ ይላል። አሴሚት የገለጸችልኛል በቃ እንደዚህ ይባልና ከዚ ላይ በጣም ይገባሉ ሲባትሉ ምንለካው እግዚአብሔር ያሳየኛል ነበር ሊመጡ ነበረ ግን እንደሱ አይደለም። ጥሩ ነው። አሁን ትዳር ስትገቡ ጸልያችሁ እግዚአብሔር ጠይቃችሁ ጾማችሁ አልቅሳችሁ ለእኔ የምትሆነኝ ብቻ ሳይሆን ለእሷም የምሆናትን አድርግ ብላችሁ ጸልያችሁ አግኙ። ይሄ ጥሩ ነው። መዝጋት የሚለው ደረጃ በጣም ከባድ እሱ የደረጃ ነው እና
እና ባይታዊ ዘበህዳት የሚባለው አንድ መነሴ ይዘጋል። የቀኑን ፀሐይ ሳይፈልግ ብርሃን ሳይመኝ ሳይቆጣ ሳይበዛጭ ንጽህና ያላቸው አባቶች ብዙ ጊዜ ብስጭ ናቸው። ይህ በቤቱና የሚኖሩ ዘግተው ይኖሱ በተለይ ያው በጣም ቁጡ ነው። እንግዲህ በገዳም ያው ያደገ ሰው ያውቃል፣ እያንዳንዱ ፀሐይ ይታወቃል። እና ቁጡ ይሆናል። ይህም ትማሱ በጣም ከባድ ይመስለኛል። በጣም ይቆጣል። ያንኑ ትዕግስት አድርጎ ዘዝሮ ሲያሰብ ግድ የለም። እነዚህ ሁለቱ ናማቾች ልዘዛቸው እስቲ። እነዚህ ሁለት ማናማቾች ባህታዊ ነው ረዱንም ልዘዛቸዋል። ጸጋቸውን ለማወቅ ነው። ከዚያ ባህታዊ በተቆርቆሮ አባታችን ይውጡና እዚያ ገር የሚባል ባህር ደው ቀዴማ ያምጡ ይህኛው ነው ረዱ ሄድና ምጣል ይሻ ሁለቱ ሄዱ። ባህሩ ሲደርሱ ይህ ረዱ የሚያገለግለው ባህሩ እንደደረቀ እየተራመደ ቢሆ ቀዴማ ቋጦ ይዘ ባህታዊ ምጭ ነው። ከዛ ወንድሙ እንዳይነቀፍበት ደግሞ ተመልሶ ይደረም ቆርጦ ይዞ አመጣለት። መነኮሳቱ ግን ሁሉም የተጠቀሙ ስለሆን ያዩቸው ነበር ይላል። በዚህ ማናወቁ ማገልገል እንደሚበልጥ ተረዱ ይላል። ከእነዚህ ከሶስቱም ቅድም የነገሯቸው ባህታዊ ዘበዳል፣ ድዊ ዘበአቁት፣ ረግ ዘበጥራት ከሚባሉት ደግሞ ከሶስቱ ደግሞ ከባህታዊው፣ ከበሽተኛው፣ ከረዱ ከአገልጋዩ ከሶስቱ ደግሞ ሲሞቱ ለገዳማ በብኔት ከሶስቱ ሰዎች ሲሞቱ ይሄኛው አገልጋዩ ላይ ሁሉም የብርሃን ልብስ ለብሰዋል። የብርሃን ካባ ተደርጎላቸዋል። የብርሃን ዘውድ ደፍተዋል። ከአገልጋዩ ላይ ግን የተለየ ብርሃን ሲወጣና የተለየ ዘውድ ተደፍቶለት ከለበሰው ካባ ላይ ይሄ ወርቅ አልፎ አልፎ ቁጭ እንደሚለኛ በስጋ መለካከት ነው። ልክ እንደዛ አይነት በጣም የተለየ ሆኖ አየው ይላል። የበቃው ባህታዊ ወጥቶ ማገልገል ጀመረ ይላል። ወዳጅ የአገልግሎት ዋጋው በጣም ከባድ ቢሆንም ግን አገልግሎት በጣም ጠቃሚ እንደመሆኑ እግዚአብሔር የሚወደው እንደመሆኑ መጠን እንቅፋቶች አሉ። የአገልግሎት እንቅፋት አንዱና ዋናው ትዕቢት ነው። አገልግሎትን በከንቱ ከሚያስቀር ነገር አንዱና ዋናው ትዕቢት ነው። በቤተ ክርስቲያንም ይሁን እንዲሁ ድምፅ ካለ ትንሽ ስናንጉራጉ ምዕመናን ይገ ካልቀደሰ ይሉና በቃ ከኛ በላይ ሰው ያለን አይመስልም። ጉሮሮን የሰጠው ማን እንደሆነ እንረሳዋለን። ችግሩ እሱ ነው። አንደበትን የሰጠ ማን እንደሆነ እንረሳዋለን። አይምሮን የሰጠ ማን እንደሆነ እንረሳለን። የእግዚአብሔርን ምስጋና ወደ እኛ እንወስዳለን። ያን ጊዜ አገልግሎት ይወሰዳል። አገልግሎት ይሰጣል፣ ደግሞ ይወሰዳል። ይህን ማወቅ አለብን። አገልግሎት ይሰጣል፣ ደግሞ ይጨመራል። ይህን ማወቅ መቻላለን። መጀመሪያ ስናገለግል ወንድሞች፣ ወደዚህ አገልግሎት ስትገቡ ልታገለግሉ ተጠርታችኋል። እንድታገለግሉ የምታገለግሉበትን ሙሉ አይምሮ ተሰጥቷችኋል። አገልጋዮችም ተብላችኋል። በጣም ካገለገላችሁ ይጨመርላችኋል። በእውቀት ላይ እውቀት፣ በጸጋ ላይ ጸጋ፣ በፍቅር ላይ ፍቅር፣ በበረከት ላይ በረከት ይጨመርላችኋል። በአገልግሎታችሁ መካከል ደግሞ ማንጎራጎር፣ ሌላ ሌላ ነገር ማድረግ፣ ለማህበሩ የማይጠቅም ነገር ማድረግ ስትጀምሩ ደግሞ አገልግሎት ይወሰዳል። ያው ይዳን ማውቃለን እንደምታውቁት እሱ አገልጋይ ነበር። እንደ ሐዋርያት ብዙ ታምራት ማድረግ ጀምሮ ነበር። አብሮ ይማር ነበር። አብሮ ታምራት ያይ ነበር። ግን ለአገልግሎት እስከ መጨረሻ ስላልጸና ተወስዶበታል። አገልግሎት ይሰጣል፣ ይወሰዳል። አገልግሎት ይሰጣል፣ ይጨመራል፣ ያድጋል። ስለዚህ እንዳይወሰድብን ከትዕቢት እንራቅ። አገልግሎትን ከሚያጠፉ ነገሮች አንዱ ትዕቢት ነው። ሌላው ትዝህርት ከሌ በላይ ማናል። አንዳንድ ጊዜ የሚመስለን እኔ እኮ እዚህ ዘመን ብ ባኖር ኮኑ ምን ይሆን ነበር? ድብቅ ይበተን ነበር ኮ ነው። የህፃናት ክፍሉ የስብከተ ወንጌል ክፍሉ የዚህ ብዙ ክፍሎች አሉ አይደል? ክፍሎች ውስጥ ነው ስንት ክፍሎች አሉ? የሰንበት ትምህርት ክፍሎች አሉ ብዙ። የዛ የክፍል ኃላፊ የሆነው ሰው እሱ ከሌለ ያ ክፍል የሚበተን ይመስለዋል። ከንቱ እኮ ነው። ከእሱ የተሻለ እግዚአብሔር ማስነሳት ይችላል። እሱ እኮ ምናልባት እግዚአብሔር በዛ ጸጋ እንዲያገኝ እንዲባረክ ነው እዚያ ያስቀመጠው እንጂ ከእሱ ከነዚያ የተሻለው ማለት ነው። አባ ግን ስላሴ እዚህ ያስቀምጠው እኮ አባ ግን እስከዚህ ካሉ ጋር የተሻለው ማለት ነው። እዛ አንደኛ አቅሜን እንታወቀ እግዚአብሔር ይታዘዝ ሚዛን ላይ የሚያስቀምጠ፣ ሁለተኛ ደግሞ ባገለግል የበለጠ ጸጋ ይጨምርልኝ፣ ባላገለግል ደግሞ ሚዛን ተመስኝ ልወድቅ። ችግሩኛ ያን አንረዳ እኔ ከሌሉ የለን ብሎ ያስሰዋል። ይሄ በጣም ከንቱነት ነው እና ትዝርት በጣም መጥፎ ነው። ሌላው ደግሞ ስስት አገልግሎትን ከሚያስቀቡ ነገሮች
መጽዋት መጽዋት አገልግሎት ነው አይደል? ገንዘብ ያለው ሰው በገንዘቡ መጽዋት አለበት። የሰጠው ማን ነው? እግዚአብሔር። ለአንዱ ያደረጋችሁት ለኔ ያደረጋችሁ ነው ያለው። ስለዚህ በተሰጠን ገንዘብ ማገልገል መስጠት ስንጀምር ገንዘብ ይጨምራል። ባልሰጠን ቁጥር ደግሞ ምን ይሆናል? ይነሳል። ስስት ራሱ የአገልግሎት እንቅፋት ነው። ሀብታችን እንዳይበዛ እውቀታችን እንዳያድግ እንጂ ኖሯች ወንድሞች፣ በተሰጣችሁ እውቀት ሀብት ነው እሱ። በደንብ ከሰራችሁበት ይጨመርላችኋል። መማር ብቻውን እውቀት አለ። ጸጋ እንዲበዛላችሁ ደግሞ ማገልገል መቻል አለባችሁ። ሐኪሞች እህቶች፣ ወንድሞች በተሰጣችሁ እውቀት ማገልገል መቻል አለባችሁ። መመጽወት መቻል አለባችሁ። ካሰጣችሁበት ካገለገላችሁበት ይጨመራል። እውቀታችሁ ከፍ ይላል። ወረቀት ብቻውን እውቀት አይሆንም። በአገልግሎት የሚሰፋ እውቀት ነው እውቀት ማለት ነው። ስለዚህ እዛ ላይ በደንብ አስቡት። በአገልግሎት የሚገኙ ጸጋዎችም አሉ። እግዚአብሔር በፍቅር ስናገለግል ብዙ ጸጋዎች ይሰጣል። አሁን ብዙ ጊዜ እኛ አገልግሎት ማደግ የሚችለው ቤተክርስቲያን ብቻ፣ ሰንበት ትምህርት ቤት ብቻ፣ በጉባኤ ብቻ የሚመስል ሰዎች አሉ። እናት አባትን በማገልግል እንጂ ጸጋ ይነዛል። በእርግጠኝነት እህቴ እናትሽን እዛ ወጣ አሳረሽ መተሽ የእናትሽን እንጀራ ጋግርን ብለሽ ሊጠፍርሽ መተሽ ሲል አገልግሎት ጊዜሽን ያጠፋሽ። መጀመሪያ ማገልገል ያለብሽ እዛ እናትሽን ሽማግሌ በእናትሽ መጀመሪያ ማገልገል ያለብሽ ማገልገል አባትህን ነው፣ ወንድምህን ነው፣ እዛ እህቶችህን ነው፣ ጎረቤትህን ነው። የእኛ ብርሃን ሊበራ የሚገባው መጀመሪያ የት ነው? ቤታችን ውስጥ ነው። እዚያ በርቶ ነው ወደ ጎረቤት መድረስ ያለበት። እዚያ በርቶ ነው ወደ ሀገር መድረስ ያለበት። እዛ ቤተሰብን አሳዝኖ እናት አባትን አስቀይሞ ለቤተሰብ አልታዘዝባይነትን አምጥቶ እዚህ መጥቶ ያገልግላችን። ስለዚህ በማገልገል የሚገኘው ጸጋ የመጀመሪያው ካየነው ከፍየል እረኝነት ምን መሆን ይቻላል? ንጉስ ዳዊትን እናስበዋ። ዳዊት የት ነው? ሰንበት ትምህርት ያገልግሎ ነበር? ቤተክርስቲያን ውስጥ ነበረ? በቤተ መቅደስ የሚያገለግል ሰው ነበረ? በደብተራ ውስጥ የሚያገለግል ሰው ነበር? አልነበረም። እግዚአብሔር በፍየል እረኝነት ውስጥ ሆኖ በቅንነት ያገለግል ነበር። ለአባቱ ታዛዥ ነበር። ከወንድሞቹም ትንሹ ሰው ነበረ። በእነሱ ተሳሰብ። በአገልግሎቱ ግን ፍቅር የተሞላበት አገልግሎት ነበረ። ከፍየል እረኝነት ደግሞ ብድግ አድርጎ የእስራኤል ንጉስ ማድረግ ይችላል። ሌላውን ሰው ወጣት እናውቆያለን። ለካህኑ ለኤሊ እየተላላከ ያደገ እናቱ በእና በጸሎት የወለደችው ለእኔ ቅርብ ለእግዚአብሔር ሁሉ ሊፈና የሰጠችው ግን በፍቅርና በፍቅርና ያገለግል ነበር። ሳሙኤልን አውቀዋል። የሳሙኤል አገልግሎት ለምን አደረሰ? ለነቢይነት፣ ለቃልነት፣ ነገሥታትን ቀብቶ የሚያነግስ ቤተ መቅደሱን የሚመራ እግዚአብሔርን የሚያገለግል መስዋዕተ ኦሪትን የሚሰዋ ንጹህ ካህን እንደ ልቤ ዳዊትን አገኘሁ የተባለው ዳዊት እንደ ልቤ አቤት እንደ እግዚአብሔር ልብ መገኘት እንዴት መታደል ነው! እንደ ልቤ አገኘሁ የተባለ። ስለዚህ ጾም አገልግሎት ነው። በጾማችን ስናገለግል ስንጾም አናንጎራሉ። በምንጾምበት ሰዓት በፍቅር እናገልግል። በጸሎታችን ሰዓት ስንጸልይ አልባክን። የምናገለግለው እግዚአብሔር የምንገለግለው እኛ በማገልገል ውስጥ መገልገል ለማምጣት ስንጸልይ ሰዓታችን እያየን ልባችን እየበተን ኋላ ውስጥ እየተመላለስ ጊዜያችን እናጠፋ አንሆን። ስንጸልይ በፍቅር እንጸልይ፣ ስንጾም በፍቅር እንጾም፣ ስናገለግል በፍቅር እናገልግል። ይህ መጨረሻው አገልግሎታችን ምን ነው? እንትከል እንትከል ካገለግል ካገልግሎት ይላል። አገልግሎት በጣም ትልቁ ነገር ነው። በዛ መልክ እግዚአብሔር እንድንሰና በቸርነቱ ይርዳሃል። አረ ባነሳሁት ላይ ጥያቄ ካለ ምስኛው በምችለው እናገር። ለጊዜው ግን ይብቃል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአገልግሎታችን እንስራ። እግዚአብሔር ይስጥልኝ።